በኢትዮጵያና ሩሲያ ታሪካዊ ቁርኝት ላይ የተመሰረተው የሁለትዮሽ ግንኙነት እያደገ መቀጠሉን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሩሲያው ፕሬዝዳንት ቭላድሚር ፑቲን በበኩላቸው የሁለቱ ሀገራት የንግድ ልውውጥ እየጨመረ እንደሚገኝ ገልጸዋል። ኢትዮጵያ በቱርክ አንካራ በተፈጸመው የሽብር ጥቃት ማዘኗን የውጭ ጉዳይ ሚኒስቴር አስታወቀ። ቱርክ ሽብርተኝነትን ለመዋጋት በመታደርገው ጥረት ኢትዮጵያ ከጎኗ እንደምትቆም ሚኒስትሩ ገልጸዋል። በገንዘብ ሚኒስትሩ አህመድ ሽዴ የተመራ ልዑክ ከዓለም ባንክ ምክትል ፕሬዝዳንቶች ጋር ተወያየ። የባንኩ ምክትል ፕሬዝዳንቶች ኢትዮጵያ ኢኮኖሚውን ለማረጋጋት የጀመረችውን የፖሊሲ ማሻሻያ ማዕቀፍና የፖለቲካ አመራር አድንቀዋል። የኢትዮጵያ ዲጂታል ኢኮኖሚ በፈረንጆቹ 2028 ለአጠቃላይ ሀገራዊ ምርት 1.3 ትሪሊየን ብር አስተዋጽኦ እንደሚያደርግ GSMA የተሰኘ ዓለም አቀፍ ድርጅት ገለጸ። የ2017 ዓመተ ምህረት የተማሪዎች የዩኒቨርሲቲ ምደባ ይፋ መሆኑን የትምህርት ሚኒስቴር አስታወቀ። በመንግስት ከፍተኛ ትምህርት ተቋማት መግቢያ ውጤት ያስመዘገቡ ተማሪዎች የተመደቡበትን ዩኒቨርሲቲ መመልከት እንደሚችሉ ተገልጿል።